ጤና ይስጥልን እንደምን አላችሁ። ይህ ዲጂታል ሚዲያ ወደ እናንተ መቅረቡን ቀጥሏል ማለት ነው። ዛሬ ደግሞ የ10ኛ ክፍል ኢኮኖሚክስ ይዘላችሁ ቀርበናል። እስከ መጨረሻው ድረስ አብራችሁ ይቆዩ። ባለፈው ለሰን የ9ኛ ክፍል ፓርት 1 ይዘን መቅረባችን ይታወሳል። ዛሬ የ10ኛ ክፍል ዩኒት 1 ይዘላችሁ እንቀርባለን ማለት ነው። በቀጣይም የ11 የ12ን እያን እንቀጥላለን። ስለዚህ ከ9 እስከ 12ኛ ክፍል ኢኮኖሚክስ ለሰን በዲጂታል መልቲሚዲያ እንደሚሰጥ ከወዲሁ እያሳሰብን ቻናላችንን ደግሞ ሳብስክራይብ በማድረግ እንድታግዙን እንገልጻለን ማለት ነው። ቀጥታ ወደ ለሰናችን እናልፋለን ማለት ነው። ስለዚህ ዩኒት 1 የ10ኛ ክፍል ኢኮኖሚክስ የሚያወራው ስለ ቲዮሪ ኦፍ ኮንሱመርስ ቢሄቪየር ይላል ማለት ነው። So in this chapter we will see the theory of consumer behaviors የኮንሱመር ቢሄቪየሮች ምን እንደሆነ እናያለን ማለት ነው። ኮንሱመር የምንላቸው እዚህ ጋር ምንድነው the end buyers of ፕሮዳክቶች ናቸው። ፕሮዳክቶችን የምንጠቀማቸው ወይም የሚጠቀም ግለሰብ ወይም ግሩፕ ኦፍ ፒፕል ኮንሱመር ነው ማለት ነው። ስለዚህ ባለፈው እንዳየነው 9ኛ ክፍል ላይ የተወሰነ ነገር ስለ ኢኮኖሚክስ አውርተናል። ስለዚህ እዛም መከታተል ትችላላችሁ። አሁን ቀጥታ ወደ ቲዮሪ ነው የምናልፈው ማለት ነው። ኮንሱመር ዲሲሽን ሜከር ነው፣ ውሳኔ ሰጭ ነው። በዚህ ወይ ዲሲሽን ሜከር ዩኒት ነው። አን ኢንዲቪጁዋል ኦር ሃውስሆልድ ሊሆን ይችላል who use our consumer commodity and services። ስለዚህ ኮሚኒቲዎችና ሰርቪሶችን ሊጠቀም የሚችል ኢንዲቪጁዋል ዩኒት ነው ማለት ነው ኮንሱመር ብለን የምንጠራው ማለት ነው። The theory of consumer behaviors is concerned with how consumer decide on the basket of goods and services he or she consume in order to maximize her or her satisfaction። ስለዚህ በሆነ ማርኬት ውስጥ ያለን ፕሮዳክት የመጠቀምና ሳቲስፋይን የመለካት ሂደት እንዲሁም በዛ ውስጥ ያለው ፍሎ የሚያጠነጥን ቲዮሪ ነው ማለት ነው። ይህ ማርኬት ኦፍ ባስኬት ኦፍ ጉድስ ኤንድ ሰርቪስ የምንላቸው ከማርኬት የምናገኝ ወይም ማርኬት እንደማለት ነው። እሱን ነው የምናየው። in this unit we will see discuss how consumers decide to spend his or her income in different goods ማለት ነው። ስለዚህ አንድ ኮንሱመር አንድ ፕሮዳክት ከመግዛቱ በፊት ዲሳይድ ያደርጋል ማለት ነው፣ ወይም ፕሪፈር ያደርጋል ይፈቅዳል ማለት ነው ያን ፕሮዳክት ለመግዛት ደግሞ መጀመሪያ ስለ ፕሮዳክቱ ማርኬት ሪሰርች ሊኖረው ይችላል ማለት ነው። ይሄን ኮንቴንት ነው እዚህ ጋር የምናየው ማለት ነው። The theory of consumer behavior sets out with the following important assumptions የሚከተሉትን አሳምፕሽኖች ግምት ውስጥ ያስገባ ነው ማለት ነው። The consumer have limited income ኮንሱመሩ ወይም ፕሮዳክቱን የሚወስደው ሰው ወይም ፕሮዳክቱን የሚገዛው ሰው ሊሚትድ ኢንካም ሊኖረው ይገባል ማለት ነው። እዚህ ሊሚትድ ስንል በቂ ማለት ሊሚትድ ማለት በቃ ለዛ ፕሮዳክት ለመግዛት በቂ የሆነ ኢንካም ሊኖረው ይገባል ማለት ነው። አንድ ሰው መኪና ለመግዛት ከሆነ ብዙ ንብረቶች ሊኖሩት ይገባል። ዳቦ ለመግዛት ከሆነ አትሊስት የወር ደመወዝ ሊኖረው ይገባል እንደማለት ነው። The consumer is assumed to be rational ኮንሱመሩ ምን አለበት assumed to be rational መሆን አለበት given the consumer's income and market price of the commodity he or she spend the income on goods and services that give highest possible satisfaction or utility ማለት ነው። ስለዚህ ይሄ ኮንሱመር ከመግዛቱ በፊት ራሽናል ሊሆን ይገባል። ስለ ፕሮዳክቱ ቅድም እንዳልኳችሁ ማርኬት ሪሰርች ሊኖረው ይችላል፣ ግን ስለ ፕሮዳክቱ የሆነ ኢንፎርሜሽን ሊኖረው ይገባል ማለት ነው። ኢንካም ሊኖረው ይገባል ማለት ነው። ዲሳይድ ማድረግ አለበት ማለት ነው። The consumer has relevant information to make a decision ኮንሱመሩ ወይም ኤንድ ባየር ኦፍ ዘ ፕሮዳክቱ ሪሌቫንት ኢንፎርሜሽን ሊኖረው ይገባል። ስለ ፕሮዳክቱ ወሳኝ የሆነ ኢንፎርሜሽን ሊኖረው ይገባል ቱ ዲሲሽን ለመወሰን ለመግዛት ማለት ነው። ለምሳሌ ይሄንን እስክሪብቶ ለመግዛት ሪሌቫንት ኢንፎርሜሽን ሊኖረኝ ይገባል። መጻፍ አለበት እስክሪብቶ ያስፈልገኛል ወይ? የመጀመሪያው እስክሪብቶን ለመግዛት ብር አለኝ ወይ? እስክሪብቶ ያስፈልገኛል ወይ? እስክሪብቶ ይጽፋል ወይ? የሚሉት የመጀመሪያ ፕሪኮንዲሽኖች ናቸው። ዲሲሽን ከመስራቴ በፊት ማወቅ የሚገባኝ ፕሪኮንዲሽኖች ናቸው ማለት ነው። ስለዚህ የኮንሱመር has relevant information about the product and is aware of his or her income ስለዚህ aware ሊኖረው ይገባል and aware of commodity available
their prices በሚፈልገው ዋጋ በኪሱ አቅም ፕሮዳክቱ መኖሩና ቻርጅ በሚያደርግበት ፕራይስ መግዛት ይችላል የሚል ቲዮሪ የሚያጠነጥን ነው የኮንሱመርስ ቢሄቪየር ብለን የምንጠራው ማለት። ኦኬ ወደ ኦብጀክቲቮቹ እንሂድ። At the end of this lesson, the students or the learners should be able to identify the following issue. 1. Explain cardinal utility. Cardinal utility የምንለው ምንድን ነው? ካርዲናል ዩቲሊቲ፣ ኦርዲናል ዩቲሊቲ፣ ካርዲናል ዩቲሊቲ አለ። እዚህ ጋር የምናየው እንግዲህ ካርዲናል ዩቲሊቲ ነው። ኦርዲናል ደግሞ ሌላ ጊዜ እናያለን ማለት ነው። ዲስከስ ሃው ሎ ኦፍ ዳይሜንሽን ማርጂናል ዩቲሊቲ፣ ሃው ሎ ኦፍ ዳይሜንሽን ማርጂናል ዩቲሊቲዎች ናቸው። ኢሉስትሬት ዘ ኮንሱመር ኦፕቲመም አንደር ዘ ካርዲናል አፕሮችስ፣ ሜንሽን ዘ አሳምፕሽን ኦፍ ኦርዲናል ዩቲሊቲ ቲዮሪ። የኦርዲናል ዩቲሊቲ ቲዮሪ አሳምፕሽኖች እነማን ናቸው የሚለውን እናያለን ማለት። ቀጥታ ወደ ለሰው እናልፈው። ኦኬ ኬ ፖይንቶች አሉ፣ ተርሞች አሉ። እንግዲህ ኮሚዲቲ፣ ሳቲስፋክሽን እና ዩቲሊቲ ማወቅ አለብን። ይሄ ግድ ነው። ዋይ ዱ ዩ ባይ ጉድስ ኤንድ ሰርቪስስ? ለምንድን ነው ፕሮዳክቶችን የምንገዛው? ለምንድን ነው አገልግሎቶችን የምንገዛው? ጉድስ ኤንድ ሰርቪስስ ምርትና አገልግሎቶችን ለምን እንገዛለን? ፕሮዳክቶችን ለምን እንገዛው? ለምሳሌ ይህን እስክሪብቶ አሁንም ድጋሚ ልወስደው ነው፣ ቅርቤ ላይ ስለሆነ ነው እንግዲህ ለእናንተ። ይህን እስክሪብቶ ለምንድን ነው የምገዛው? ስለዚህ የሆነ የምፈልገው ኢገር ያደረገኝ ነገር አለ፣ ይህን እስክሪብቶ እንድገዛበት ያደረገኝ ነገር አለ ማለት ነው። ሰርቪስስ ለምንድን ነው? ይሄን ቪዲዮ ለምንድን ነው የምታዩት? የሆነ ሰርቪስ ፈልጋችሁ ነው እያያችሁ ላላችሁ ሰዎች ይሄን ቪዲዮ ለምንድን ነው የምታዩት? ሰርቪስ የሆነ ሰርቪስ እየፈለጋችሁ ነው። ስለዚህ እነዚህ ኮንሴፕቶች ናቸው እዚህ ጋር in our every life በምኖርበት ሰዓት we buy different goods and services for consumptions ለፍጆታ የተለያዩ ፕሮዳክቶችንና ሰርቪሶችን እንገዛለን። ለምሳሌ አንድ ሰው ሲታመም የጤና ባለሙያ ቤቱ ሊጠራ ይችላል፣ ሄዶ ሊታከም ይችላል። ሰርቪስ እያገኘ ነው ማለት ነው። Utility is the level of satisfaction or pleasure derived from the consumption of goods and services ይላል። ዩቲሊቲ የምንለው ምንድነው? ሌቭል ኦፍ ሳቲስፋክሽን ነው። ስንጠቀም የምናገኘው ኢንተርናል እና ኤክስተርናል ሌቭል ኦፍ ሳቲስፋክሽን ነው። እርካታ ነው፣ ፕሌዥር ነው፣ ስሜት ነው ዩቲሊቲ ብለን የምንጠራው ማለት ነው። ለምሳሌ ብርቱካን ስንበላ የሚሰማን ስሜት አለ፣ ዛት ኢዝ ዩቲሊቲ። ሙዝ ስንበላ የሚሰማን ስሜት አለ፣ ዛት ኢዝ ዩቲሊቲ። ቡና ስንጠጣ የሚሰማን ስሜት አለ፣ ዛት ኢዝ ዩቲሊቲ። ሶሪ። ስለዚህ utility is the level of satisfaction or pleasure derived from the consumption of goods and services የሆነ ፕሮዳክት ስንጠቀም ወይም ስንወስድ የምናገኘው ሌቭል ፕሌዥር ዩቲሊቲ ብለን እንጠራለን። ይሄንን ቪዲዮ አሳልፋችሁ ሌላ ቪዲዮ ልታዩ ትችላላችሁ፣ ይሄ ስለደበራችሁ ማለት ነው። ለምን እዛኛው ላይ የተሻለ ዩቲሊቲ ልታገኙ ስለምትችሉ ማለት ነው። that's why utility is power of community to satisfy human wants የሰው ልጅ ፍላጎት ሳቲስፋይ ለማርካት ያለ ፓወር ነው ማለት ነው። is the power of community የተጠራቀመ ኃይል ነው። for example bread has the power of to satisfy hunger ዳቦ ስንበላ የተራበ ሰው ትንሽ ምን ያህል ሳቲስፋይ ያረጋጋዋል while water cuts or hurts. In defining utility it is important to meet the following points የከተሉ ፖይንቶች ማለት አስፈላጊ ነው። relativity of utility አለ። The utility of commodity is subjective to person needs. It is not absolute or objectively determined. Absolutely determined አናደርገውም። relative utility ብለን እንጠራው ማለት አንዱን ከአንዱ የምናየው ማለት ነው። The same commodity provides different utility to different consumers. ተመሳሳይ የሆኑ ፕሮዳክቶች ሁለት የተለያዩ ሰዎችን ተመሳሳይ የሆነ ዩቲሊቲ አይሰጥም። ለምሳሌ እኔና ጓደኛዬ ብርቱካን ብንበላ ሁለታችን እኩል ሳቲስፋይ ያደርገን። ሁለታችን ቡና ብንጠጣ ተመሳሳይ ፕሮዳክት ነው፣ ግን ተመሳሳይ ኮንቴንት ያለው ቡና ብንጠጣ ተመሳሳይ ዩኒቲ ላናገኝ እንችላለን ማለት ነው። ቢኮዝ ያ ፐርሰፕሽን የሚወጣው ከተጠቃሚው ነው። ፎር ኤግዛምፕል non smoker do not derive any utility from cigarettes. The utility of product can be different at different place and time. The utility of products የፕሮዳክቶቹ ዩቲሊቲ የሚሰጡት ፓወር የሆነ እርካታ ከቦታ ቦታ ይለያያል፣ ከጊዜ ይለያያል። For example, the utility of weight get from the wearing jackets during the coldest season is
not the same during the hot season. ጃኬት የሚለብስ ሰው ለምሳሌ በብርድ የሚለብሰው ሰውና በሙቀት የሚለብስ ሰው የተለያየ ዩቲሊቲ ነው። በብርድ የሚለብሰው የጃኬቱን ጥቅም ያውቀዋል። በሙቀት የሚለብሰው ሰው ደግሞ የጃኬቱን ጥቅም አያውቅም። ጃኬቱን አውልቆ ይጥለዋል። so it haven't any utility የለውም ማለት ነው። for the same consumer utility vary from unit to unit ከዩኒት ዩኒት ይለያያል። from time to time ከጊዜ ጊዜም ይለያያል። and place to place ከፕሌስ ፕሌስም ወይ ከቦታ ቦታ ይለያያል። for example the utility of getting from drinking tea early in morning may be different from utility we get during lunch time ቅድም እንደነገርኳችሁ ጠዋት ሻይ መጠጣትና ከሰዓት ሻይ መጠጣት እኩል ዩቲሊቲ የለውም። that's right utility and usefulness are not synonyms. remember utility እና usefulness ይለያያሉ። እንደሚያስፈልገኝ እያወቅኩ የሆነ አንዳንድ ጊዜ ሰው ሲታመም ያው ካስተዋልን የሆነ ነገር ያስፈልገዋል ግን አይፈልገውም። ፕሮዳክቱ መድኃኒት ዋጥ እየተባለ መድኃኒት አይወጥም ግን እኮ ያስፈልገዋል። ሌላ ጊዜ በኖርማል ጊዜም ምግብ ይበላል፣ ሲታመም ግን ምግብ አይበላም። ግን አስፈላጊ ነው። ዛት ኢዝ ዩዝፉልነስ። ዩቲሊቲ ምንለው ግን ከፕሮዳክቱ የምናገኘው ወይ ኮንሱም ከምናደርገው ፕሮዳክት የምናገኘው ሌቭል ኦፍ ሳቲስፋክሽን ወይም ፕሌዠር ነው። ስለሆነ are not synonyms. useful is the concern of products whereas utility is the concern in the consumer ይለናል። ኦኬ approach to measure utility since utility is a quantitative concept። አሁን ዩቲሊቲ ኳሊታቲቭ ኮንሴፕት ነው። ዩቲሊቲ አሁን ኳሊታቲቭ ነው። ይጣፍጣል፣ አይጣፍጥም፣ አንደኛ ነው፣ ሁለተኛ ነው፣ ስማርት ነው፣ ቤስት ነው እንላለን። this is what qualitative way of expressing utility ናቸው። it's difficult to measure quantitatively አንደኛ፣ ሁለተኛ፣ 30፣ 40 ብለን ለመገመት ወይም ለመቁጠር ልንቸገር እንችላለን። but economists try to quantify into different ways። ኢኮኖሚስቶች በሁለት መንገድ ዩቲሊቲን ሜጀር ማድረግ ጀምረዋል። ካርዲናል ዩቲሊቲ፣ ኦርዲናል ዩቲሊቲ ማለት ነው። እንግዲህ ዛሬ ካርዲናል ዩቲሊቲ ቲዮሪን እናያለን ማለት ነው። at the end of this lesson the students able to understand discuss the cardinal utility measurable utility ማለት ነው። 50 60 40 20 ብለን የምንመዘግበው ነው። compute total utility, calculate marginal utility, state low the dimension marginal utility, drive consumptions consumers ኦፕቲመም የሚለውን እናያለን ማለት ነው። ይሄንን በቀጣይ ለሰን ይዤላችሁ እቀርባለሁ። ከወደዳችሁት ደግሞ ላይክ እና ሼር በማድረግ እንዲሁም ኮሜንት በመስጠት ሐሳባችሁን መግለጽ ትችላላችሁ። ምን ይቀርብላችሁ፣ ምን ይምጣላችሁ፣ የምናስተካክለው ነገርም ካለ ኮሜንት ላይ ጻፉልን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ይህ ዲጂታል ሚዲያ ነው።